መጽሐፉ በአጠቃላይ ወደ 15 ምዕራፎች የተዋቀረ ሲሆን ዋነኛ የመጽሐፉ ማጠንጠኛ መቅድሙ ላይ እና ምዕራፍ አንድ ላይ ነው የምናገኘው። 15 ምዕራፎች አሉት። ዋናውን ጭብጡ የመጽሐፉ ግን የምናገኘው መቅድሙ ላይ እና ምዕራፍ አንድ ላይ ነው። በአጠቃላይ መጽሐፉን የአገራትን እድገት ወይም አመጣጥ ለመፈተሽ ሁለት መንገዶችን ተጠቅመዋል። አንዱ ታሪካዊ የምንለው አፕሮች ወይም ሂስቶሪካል አፕሮች ነው። ሁለተኛው ኮምፓራቲቭ የምንለው ወይም ንጽጽራዊ አፕሮች ተጠቅመዋል ማለት ነው። ስለዚህ ለእያንዳንዱ ጉዳይ የታሪክ ማስረጃዎችን ያቀርባሉ። በጊዜና በቦታም ቅደም ተከተል እያደረጉ የሚያቀርቧቸው ነገር አለ። በመጽሐፉ ታዋቂ የሆኑ አብዮቶች ዓለም አቀፍ ከጥንት ጀምሮ እስከ ዘመናዊ ዓለም ያሉ የታዋቂ አብዮቶችን ይፈትሻሉ። ንድፈ ሀሳቦች ተለምዷዊ የምንላቸው ኮንቬንሽናል የምንላቸው ቲዮሪስ አሉ፣ እነሱንም ይፈትሻሉ፣ ሪፊውትም ያደርጋሉ። ውድቅ ለማድረግ ነው መጽሐፉ የተጻፈው። ጦርነቶች በዓለም አቀፍ ደረጃ የነበሩ ሂስቶሪካሊ አፍሪካ ውስጥ፣ ኤሽያ ውስጥ፣ አውሮፓ ውስጥ በተለያዩ ዓለም ላይ የነበሩ እነዚህን ታሪካዊ ክስተቶችን እያነሱ ነው እንትን የሚያደርጉ። የመጽሐፉ ዋናው ቴሲስ የምንለው ጭብጡ መንግስታት ወይም ሀገራት አክቹዋሊ እንግሊዝኛ ዋይ ኔሽንስ ፌል ነው የሚለው ተርጓሚው መንግስታት ለምን ይወርቃሉ የሚል ቃል ነው የተጠቀመው። ሀገራት ለምን ይወርቃሉ ቢለው ይሻላል የሚሉ አካላት አሉ። ሀገረ መንግስታት ለምን ይወርቃሉ ቢለው ይሻል ነበር የሚሉ አካላት አሉ። ዋቴቨር መንግስታት ወይም ሀገራት ለምን ይወርቃሉ፣ ከሀገራት ስኬት ወይም ውድቀት ጀርባ ያሉ ምክንያቶች የሚዳስስ መጽሐፍ ነው። ጥያቄ ምንድን ነው? አንዳንድ ሀገራት ሀብታም ሌሎች ደግሞ ድሆች የሆኑት ለምንድን ነው የሚል ጥያቄ ለመመለስ የተጻፈ መጽሐፍ ነው። ስለዚህ መጽሐፉ በከፍተኛ የገቢና የኑሮ ደረጃ ባላቸው ለምሳሌ ዩናይትድ ስቴትስ፣ ብሪቴን፣ ጀርመን እና ከሰሃራ በታች ባሉ ግልጽ ማመ እዚህ ላይ ግልጽ አድርገን ብናልፈው ኔሽንስ የሚለው እንዳልከው የትርጉም ልዩነት ሊፈጥር ይችላል እና ተመልካቾቻችን ግልጽ እንዲያውቁት ኔሽን ሲል አንተ ከመጽሐፉ አንጻር ስታየው አገረ መንግስቱን ለማለት ነው ወይስ ምንድን ነው? በኢትዮጵያ ምሳሌ አድርገን ግልጽ ባለ መልኩ ምሳሌ ስልህ መንግስት ልክ አሁን እዚህ አላቅም፣ በቱርክኛ ለምሳሌ እኒህ ነገሮች የተለያዩ ናቸው። መንግስት ሲሆን ሁኩመት ይባላል፣ ራሱ ኔሽን ስቴቱ ሲሆን ደግሞ ደቭለት ይባላል። እንደዚህ እንደዚህ አይነት ቃላት አሉ እዚህ የሚለዩባቸው። በአማርኛም እንዳለ ነው የሚገባኝ። መንግስት ስትል አሁን በስልጣን ላይ ያለው አካል ይመስለኛል። መጽሐፉ እየጠቀሰ ያለው ያንን ነው ወይስ ራሱ ለምሳሌ በኢትዮጵያ ኬስ ስታመጣው ኔሽንስ የሚለው ቃል የትኛውን ነው የሚወስነው? ስርዓተ መንግስቱን ነው። ስርዓተ መንግስቱን ወይም ሀገራት የተገነቡበት ስርዓተ መንግስት ሀገረ መንግስቱ አለ አይደል? ለምሳሌ አውሮፓ ውስጥ የነበሩ ሀገራት አሉ፣ ሮም ሊሆን ይችላል፣ ወይም ወደ ደቡብ አሜሪካ ላይ የነበሩ መንግስታት አሉ። አጠቃላይ ሀገረ መንግስቱ የቆመበት ስርዓት ማለት ነው። ኦኬ፣ በኢትዮጵያ ኬስ ስንመጣ ሀገረ መንግስቱ የቆመበት ስርዓት የትኛው ነው? እኒህ ተመራጮቹ መንግስታት አይደሉም አይደል? አይደሉም። አጠቃላይ ሲስተም ነው። መንግስታት ሲሉ አጠቃላይ ሲስተም ነው ደራሲዎቹም ያነሱት፣ ምክንያቱ ስለተቋም ስልጣን የያዙት ሊቀያየሩ ይችላሉ፣ ግን አገሪቱ ስትገዛበት የቆየችው ተቋማትና ምናልባት የተቋማቱ ፍልስፍና ወይም ደግሞ ማህበረሰቡን አስተሳስሮ የሚይዘው ስነ ልቦና ልንለው እንችላለን አይደል? ኔሽንስ የሚለው በጣም ሰፊ ነው። ይህ የተለመደው ኔሽንስ የሚለው ሀገራት የሚለው ትንሽ እንትን ያደርገዋል ብዬ አስባለሁ እኔ። መንግስታትም ትንሽ ወረድ ያደርገዋል። ሁለቱን የሚያገናኝ ነገር ቢኖር ነው ክላሪቲ እንዲኖር ብዬ ነው ይህንን የጠየቅኩ። አሁን ወደ ነጥቡ ተመልሶ ከፍተኛ ገቢና ገቢ ወይም ደረጃ ላይ ያሉ እንደነ አሜሪካ፣ ጀርመን፣ እንግሊዝ የመሳሰሉ ሀገራት እና በዝቅተኛ ገቢ ባላቸው ከሰሃራ በታች ያሉ ሀገራት መካከል ያለውን የሀብት ልዩነት ለምን ተፈጠረ የሚለው ነው ዋናዎች። እና ስለዚህ ለሀገራት የኢኮኖሚ ስኬት ወይም ውድቀት መሰረት የሆኑት ፖለቲካና ኢኮኖሚያዊ ተቋማት ናቸው ብለው ነው የሚከራከሩት ደራሲዎቹ ማለት ነው። ስለዚህ ለአንድ ሀገር ድህነትና በኢኮኖሚ ወደኋላ መቅረት ምክንያት በሀገራቱ የሚገኙ ወይም የተገነቡ ተቋማት ናቸው በማለት ይከራከራሉ። ድህነትን የሚፈጥሩ ተቋማት ሀገራት ድህነትን የሚፈጥሩ ተቋማት ስለፈጠሩ ነው ድሃ የሆኑ፣ ወይም ሀብትን የሚፈጥሩ ተቋማት ስለመፈጠሩ ነው ሀገራት ሀብታም የሆኑ የሚለውን ቴሲስ ጭብጡ የመጽሐፉ ይህንን ነው ማለት ነው።